ሰላም ጤና ይስጥልኝ ውድ ተመልካቾች። አስባችሁ ታውቃላችሁ ኤርትራና ኢትዮጵያ ተላይቶ ባይሆን ኖሮ ምን ሊፈጠር እንደሚችል? ይህንን ሁኔታ አንዳንድ ሰዎች ሲያስቡ መጀመሪያ የሚመጣላቸው ሐሳብ የሩጫ ስፖርት ነው። ኃይለ ገብረስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ በርካታ አትሌቶች ለአንድ ዩናይትድ ኢትዮጵያ ወርቅ ያመጡ ነበር። ሙዚቀኞችንም ያስቡ ነበር። ፀሐይቱ በራሂ፣ ተክለ ተስፋስኪ፣ የማነ ገብረ ሚካኤል፣ አብርሃም አፈወርቂና በርካታ የኢትዮጵያና የኤርትራ ድምፃውያን በጋራ ሙዚቃ ይሰሩ ነበር የሚለው ሐሳብ ይከሰትባቸዋል። ነገር ግን ይሄ ከላይ ያለ ነገር ነው። ይህንን ጉዳይ ጠለቅ ብለን መመልከት እንችላለን። የአንድ የተባበረች ዩናይትድ ኢትዮጵያ ኢኮኖሚ ምን ይመስል ነበር? ዓለም አቀፍ ግንኙነታችን ላይ ምን ተጽዕኖ ማሳደር ይቻል ነበር? ፖለቲካ ላይና ሚዲያ ላይ ምን ፋይዳ ሊኖረው ይችል ነበር? በርካታ ውጤቶችና ጥቅሞች ሊኖሩ ይችሉ ነበር። የኤርትራና የኢትዮጵያ መገንጠል በታሪክ ፈጽሞ ያልተካሄደ ቢሆን ኖሮ ምን ሊፈጠር ይችል ነበር? ይህን ሁኔታ በቁም ነገር በዝርዝር ከታሪክ ያመጣጡ አብረን እንመልከት። A great day for Emperor Haile Selassie of Ethiopia, for the Empress, their family, and for all their people. For the occasion ratified the act of federation of Eritrea with Ethiopia. In effect, they have declared war on us. On the ground, I think we're doing what we should do, defend our positions. የአይናቸው ቀለም አላማረኝም እና ውጡ ካለ ኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ ሌላ ጥያቄ ሳይመስል ክቡር የኢትዮጵያ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ኤርትራ አስመራ ከተማ ሲደርሱ የተደረገላቸው አቀባበል እስካሁን ለመሪ አድርገውት የሚያውቁት አይደለም። Between the president of Eritrea and the prime minister of Ethiopia is indeed an historic event. የግዛት መለየት ታሪክ ውስብስብና ዘርፈ ብዙ ርዕሰ ጉዳይ ያለው ነው። ይህንን በተመለከተ በዓለም ዙሪያ በርካታ ምሳሌዎችን ማንሳት እንችላለን። የቀዝቃዛው ጦርነት ማብቃትን ተከትሎ እንደ አውሮፓውያን አቆጣጠር ከ1991 እስከ 1992 ባለው ጊዜ ውስጥ ሶቪየት ዩኒየን ወደ 15 የተለያዩ ሀገር ተበታተነች። ከዚህም ውስጥ ቤላሩስና ካዛክስታንን ማንሳት እንችላለን። ወደ ሌላኛው ታሪክ ስንሻገር በ1990ዎቹ የቀድሞ ዩጎስላቫኪያ ልክ እንደ ሶቪየት ህብረት ሁሉ ወደ ብዙ ነፃ መንግስታት ስትከፋፈል ስሎቮኪያ፣ ክሮሺያ፣ ቦስና ሄርዞጎቪና፣ ሞንቴኔግሮ፣ ሰሜን መቄዶንያና ሰርቢያን ጨምሮ ሌሎች በርካታ ራስ ገዝ ሀገራት ሊፈለፈሉና በዚህ የመበታተን ሂደት ሳቢያ በተከሰቱ የጎሳ ግጭትና ጦርነት ምክንያት በቀጠናው ነዋሪዎችና በመላው ዓለም የሰው ልጆች ላይ አስከፊና ታሪክ የማይረሳው ስቃይና መከራ እንዲፈራረቅ ሆኗል። የቼኮስላቫኪያ መለየት ሌላኛው ነው። በ1992 ቼኮስላቫኪያ እንደፊተኞቹ እልቂትን ባስከተለ ጦርነት ባይሆን በሰላማዊ መንገድ ፈርሳ ሁለት የተለያዩ ግዛቶች ማለትም ቼክ ሪፐብሊክ እና ስሎቮኪያ ተፈጠሩ። ብዙውን ጊዜ የቬልቬት ፍቺ ተብሎ የሚጠራው ይህ መለየት በአንጻራዊነት ለስላሳና በሰላማዊ ሂደት የተጠናቀቀ እንደሆነ ይነገርለታል። ይሁንና በዚህ የሁለት ሀገራት መፈጠር ምክንያት ከግለሰብና ከቤተሰቦች አንስቶ በርካታ የኢኮኖሚና ማህበራዊ መናጋቶችን አስከትሏል። በ1971 ከተራዘመ የነጻነት ትግል በኋላ ባንግላዴሽ ከምዕራብ ፓኪስታን የአሁኗ ፓኪስታን በተደጋጋሚ ግጭት ምክንያት ራስዋን የቻለች ሉዓላዊ ሀገር ሆናለች። የባንግላዴሽ ሀገረ መንግስት ምስረታ በርካታ ግጭቶችንና የዜጎች የማይቆጠር ጉዳትና ሰቆቃን አስተናግዷል። ወደ አፍሪካ አህጉርም ተመሳሳይ ፍቺ ተከስቷል። ከአስር ዓመታት የእርስ በርስ ጦርነትና ከ2 ሚሊዮን በላይ ህይወት ከጠፋ በኋላ ደቡብ ሱዳን ከሱዳን ተገንጥላ ሐምሌ 9 ቀን 2011 የዓለም አዲስቷ ሀገር ሆና የተመዘገበችበት እና የሀገራችን ራስ የነበረችው የአፍሪካ ቀንዷ ሀገረ ኤርትራ በቀደመ ስሟ የሐማሴን ምድር ታሪክ ፊተኞቹ ናቸው። በዛሬው ቢሆን ኖሮ ምልከታችን ኢትዮጵያና ኤርትራ ባይለያዩ ኖሮ በማህበራዊ ኢኮኖሚያዊና ቀጠናዊ ሁኔታዎች ላይ ምን ተጽዕኖ ሊያሳድሩ ይችል ነበር በሚል ርዕስ ከታሪክ መዛግብትና ከመሻት ጓዳችን የከሻሸነውን መሰናዶ ልናቀርብላችሁ ወደድን። ይህ መለየት ፈጽሞ ያልተከሰተበትን ያን የቀደመውን የአፍሪካ ቀንድ በአይነ ህሊናችን እናስበው። ማህበራዊ ምህዳሩ ምን ይመስላችኋል? የሁለቱ ሀገር የጋራ ማንነት፣ ቋንቋና ባህል ተባብረው ሲቀጥሉ የመላ ሀገሪቱ ብሎም የአፍሪካ ቀንድና የሀገሪቱ መልክ ምን ተጽዕኖ ሊያሳድር ይችል ነበር ትላላችሁ? የዚህን ሁኔታ ለመረዳት የኢትዮጵያና ኤርትራን መለየት ታሪካዊ አውድ ማጤን እጅግ በጣም ወሳኝ ነጥብ ነው። በአንድ ወቅት በአንድ ሀገር ጥላ ውስጥ የነበሩ እነዚህ ግዛቶች
ከረጅምና ውስብስብ ፈተና ትግል ተከትሎ በ1993 ፍቺ የፈጸሙበትን ታሪካዊ ዳራ በጥቂቱ ላስቃኛችሁ። እናንተም ይህንን ቪዲዮ ላይክ በማድረግ ወደ ኋላኛው ዘመን መድዳ በሰልፍ ትከተሉ ዘንድ አደራላችኋለሁ። ኑ አብረን እንጓዝ። ከ19ኛው ክፍለ ዘመን አጋማሽ በኋላ ኮሎኒያሊስት ጣሊያን በመጀመሪያ አሰብን፣ ቀጥሎ ምጽዋን፣ ከዚያም ቀስ በቀስ እየተጓዘ እስከ መረብ ወንዝ ድረስ ያሉትን አውራጃዎች ኤርትራ ብሎ በመሰየም የቀኝ ግዛቱ አካል አድርጎ ከማወጁ በፊት ይህ ክፍለ ሀገር መረብ ምላሽ ወይም ምድረ ሐማሴን እየተባለ ይጠራ እንደነበር ጥንታዊ ታሪኮች ያስረዱናል። ከክርስቶስ ልደት በፊት በመጀመሪያውና በሁለተኛው ሺህ ዓመታት ዘመን ውስጥ የካምና የሴም ነገዶች በቀይ ባህር በኩል ተገዝተው ወደ አገራችን ሲመጡ ኢትዮጵያ የተቀበለቻቸው ኮሎኒያሊስት ጣሊያን ኤርትራ ብሎ በሰየመው መሬት ላይ ነው። ከክርስቶስ ልደት በኋላም እስከ 10ኛው መቶኛ ዘመን ድረስ የኢትዮጵያ መናገሻ ከተማ አክሱም ስለነበር ነገስታቶች እስከ ቀይ ባህር ድረስ ያለውን ግዛት አጠቃላይ አስተዳድረዋል። በአክሱምና በዚህ የጥንታዊ የኢትዮጵያ መናገሻ ከተማ በሆነው አካባቢ የተገኙ የታሪክ ቅርሶች፣ ሐውልቶች የሀገራችን ጥንታዊ ስልጣኔ የሚያስረዱ መሆናቸውን የዛሬዎቹ የታሪክ መርማሪዎች ስላረጋገጡ መረብ ምላሽ ወይም ምድረ ሐማሴን የተባሉ ህዝቦች ስለ ኢትዮጵያዊነታቸው የተለየ ማስረጃ ማቅረብ አያስፈልግም። የኢትዮጵያ ነገስታቶች መንበር ከአክሱም ወደ ላስታ፣ ከላስታ ወደ ጎንደር፣ ከጎንደር እንደገና ወደ አክሱም በተዘዋወሩበት ዘመን ይህ አገር ኮሎኒያሊስት ጣሊያን ኤርትራ ብሎ በጦር ኃይል እስከያዘበት እስከ 1885 ድረስ ባህረ ነጋሽ እየተባለ በንጉሠ ነገሥት በሚሾሙ ታላላቅ ሰዎች ሲተዳደር ኖሯል። እርግጥ የቀይ ባህር አካባቢና የምጽዋ ወደብ ለሶስት ክፍለ ዘመናት ያህል በቱርኮች ተይዞ እንደነበር ከነሱ ቀጥሎ ለጥቂት ዓመታት ግብጾች ይዘው የኛ ነው ለማለት መሞከራቸው አይካድም። ይሁን እንጂ ቱርኮችም ሆነ ግብጾች ወደቡ ላይ የኢትዮጵያ ነገሥታቶች ያላቸውን የባህር በር መጠቀም መብት አናውቅም አላሉም። የወደቡ ሹማምንቶች የቱርኮችን አስተዳደር መከተል ግዴታ ቢሆንባቸውም ከኢትዮጵያ ነገሥታቶች የሚታዘዙትን ሁሉ አክብረው መፈጸማቸውን አላቋረጡም ነበር። ከ1885 በኋላ ኮሎኒያሊስት ጣሊያን የመረብ ምላሽ አውራጃዎችን ኤርትራ ብሎ የሰየመው ራሱ የፈጠረው አዲስ ስም ሆኖ አይደለም። ኤርትራ በአገሩ ዙሪያ ያለው የባህሩ መጠሪያ ስም ነው። በጣሊያን ቀኝ አስተዳደር አገሩ ኤርትራ እየተባለ ለ50 ዓመት ከኖረ በኋላ በ1941 ጣሊያንን አስለቀቀው እንግሊዞች አስተዳደሩን ሲይዙት ኤርትራ የተባለውን ስም ወደ ቀድሞ መጠሪያ አልመለሱትም። የባህሩ መጠሪያ የነበረው የክፍለ ሀገሩ ስም ሆኖ ለግማሽ ምዕተ ዓመት ስለቆየና ስለተለመደ ወደ ቀድሞ ስሙ ለመመለስ አልተሞከረም። አንዳንድ ኤርትራውያኖች ኮሎኒያሊስት ጣሊያን ለአገሩ የሰጠው ስም ጸንቶ የቆየው በወቅቱ በንጉሥ አጼ ምኒልክ ቸልታ ነው ይላሉ። በቀዳማዊ ኃይለ ሥላሴ ዘመን የኢየሩሳሌም ሊቃነ ጳጳስ የነበሩት አቡነ ፊሊጶስ በ1962 ፌዴሬሽኑ በፈረሰ ጊዜ ደስታቸውን በመግለጽ ለኤርትራ ዋና አስተዳዳሪ ቢትወደድ አስፋሃ ወልደ ሚካኤል በጻፉት ደብዳቤ አጼ ምኒልክ ድካምና መከራ እንዳይነካቸው ሲሉ የባህራችንን ስም ለአገራችን መጠሪያ ለውጡ ያቀረባላቸውን ውል በመቀበላቸው ይኸው ዛሬ ኤርትራ ተብለን ቀረን ብለዋል። ኃይለ ሥላሴ ኤምፐረር ኦፍ ኢትዮጵያ and his empress leave their palace at Addis Ababa and through the capital streets packed with people drive to the old imperial palace. Here a huge crowd waits to hear the official announcement of the federation of Ethiopia and Eritrea from the emperor's own lips. እዚህ ጋር በአቡነ ፊሊጶስ አስተያየት ከአድዋም በፊት ሆነ ከአድዋም በኋላ አጼ ምኒልክ ከጣሊያን ጋር ሲዋዋሉ የአገሩ መጠሪያ ኤርትራ እንዳይባል ማስገደድ ይችሉ ነበር ማለት ነው። የቀዳማዊ ኃይለ ሥላሴ መንግስት ከ1945 ጀምሮ የዚህን አገር ኢትዮጵያዊነት ለአራቱ ሀያላንና ለዓለም መንግስት አመልክቶ ሲሟገት መረብ ምላሽ ወይም ምድረ ሐማሴን ይባል የነበረውን የጥንቱን የአገሩ መጠሪያ አልተጠቀመም። ማመልከቻውን ያቀረበው ኮሎኒያሊስት ጣሊያን እንደሰየመው ኤርትራ ብሎ ነው። ታዲያ በ1993 እነዚህ የጥንት መረብ ምላሽ ወንድሞቻችን ነፃነታቸውን ሲያውጁ በዚሁ ጣሊያን በሰየመው ኤርትራ በተባለው መጠሪያ ሊቀጥሉ ችለዋል ሲሉ ዶክተር ባህሩ ዘውዴ የኤርትራ ጉዳይ በተሰኘው መጽሐፋቸው ላይ ጽፈዋል። Oggi l'Africa ha un nuovo stato. L'Eritrea infatti ha proclamato formalmente la propria indipendenza. 24 maggio 1993. ከላይ ለመጥቀስ እንደሞከርነው ኤርትራ ተብላ መጠራት ከጀመረች ከሶስት ዓመት በኋላ ጣሊያኖች አጠቃላይ የህዝብ ቆጠራ እንዲከናወን አደረጉ። በዚህ ወቅትም በተካሄደው ቆጠራ መነሻ የወቅቱ የህዝብ ብዛት
191127 እንደሆነ ተገልጾም እንደነበር የታሪክ ድርሳናትና የህትመት ውጤቶች ይጠቁማሉ። ከአርሶ አደሩ ክርስቲያን ደገኛ ትግረኛ ተናጋሮች በተጨማሪ በምዕራብ የሀገሪቱ ክፍል ዘላን ሙስሊሞች ቤኒ፣ አሚር፣ ብሌን፣ ሀባብ፣ መንሳና ማርያና ዘላን አርሶ አደር የሆኑ ኩናማና ናራ የተሰኙ ብሔሮች በመስራቅና በደቡብ የባህር ጠረፎች ደግሞ አፋርና ሳሆ የተሰኙ አርብቶ አደሮች እንደሚኖሩ በቆጠራው እንደተካተቱ ተነገረ። ጣሊያኖች የግዛታቸውን ማዕከል ምጽዋ ላይ በማድረግ የቢሮክራሲ ስርዓት ዘርግተው በራሱ ላይ ወታደራዊ ገዢዎችን ሾሙበት። ቆይተው ከሀገሩ የተወሰደውን 300 ሺህ ሄክታር የሚሆነውን መሬት ለአውሮፓውያን ገበሬዎች ለመስጠት ከህዝቡ ዘንድ ከፍተኛ ተቃውሞ ደርሶበት ሊቋረጥ ቻለ። ሚያዝያ 1894 በደጃዝማች ባህታ ሀጎስ የተነሳው አመጽ ጣሊያኖች ወደ ኢትዮጵያ ግዛት ወደ ትግራይ የማጥቃት ጦርነት እንዲከፍቱ ለማድረግ እንደ ምክንያት ሆነ። ነገር ግን በዳግማዊ ምኒልክ የተመራው የኢትዮጵያ ሰራዊት ጣሊያኖችን በተደጋጋሚ ማለትም በታህሳስ 1995 አምባላጌ ላይ እንዲሁም መጋቢት 1996 በአድዋ ውሎ ላይ ድል ተደረጉ። በተለይ የአድዋ ጦርነት የኢጣሊያን አቅምና ቅስም ብቻ ሳይሆን የመላ ወራሪና ተስፋፊ የአውሮፓውያን ኃይል አንገት ያስደፋና በአንጻሩም በባርነት ቀንበር ስለነበሩ ወንድሞቻችን አፍሪካውያን እንደ ነጻነት ቀንዲል የተስፋ ወጋገን ተደርጎም መታየት የቻለ ነበር። በእነኚህ ጦርነቶች ጣሊያኖች ወደ 10 ሺህ ወታደሮችን በወቅቱ ምንዛሬ ወደ 500 ሚሊዮን ሊሬ በመክሰራቸው ሳቢያ ከዚህ በኋላ ለቀኝ ግዛታቸው የሚያወጡትን ወጪ ለመቀነስ ተገደዱ። ይህ ደግሞ በቀጠናው ላይ በነበራቸው ተጽዕኖ ላይ የራሱ የሆነ አሉታዊ ተጽዕኖ እንዳመጣ ለመገመት አያዳግትም። ከአድዋ ሽንፈት በኋላ ጣሊያኖች ከኢትዮጵያ ጋር ውል ተፈራረሙ። በ1897 ገደማ ለቀጠናው ፈርዲናንድ ማርቲን የተሰኘው አዲስ ገዢ በመሾም ግዛታቸውን ማጽናት ጀመሩ። ታዲያ በዚህ ወቅት የቀደመው ወታደራዊ ስርዓት እንዲቋረጥ ተደርጎ በአገሪቱ የብሔር ልዩነትን በሚያከብር መልኩ እንዲተዳደር እንዲቋቋም ተደረገ። ዳህላክ፣ አፋርና ሰምሃር በአንድ ላይ ምስራቃዊ ክፍል ተደርገው ከምጽዋ ጋር እንዲተዳደሩ ሲደረግ ምዕራባዊ የሀገሪቱ ክፍል ደግሞ ከአቆርዳት ጋር እንዲተዳደር ተደረገ። ሰሜናዊ ሐማሴን ደግሞ ወይም በአብዛኛው የእስልምና እምነት ተከታይ የሆነው የሀገሪቱ ክፍል ከከረን ጋር ሆኖ እንዲተዳደር ሲወሰን፣ ቀሪው ሐማሴን ከአስመራ ሰራዬ ከመንደፈራ ወይም አዲ ወግሪ አካለ ጉዛይ ከሳሆ ጋር ተዋህዶ ከአዲ ቀየ ይገዛና መስተዳደሩም ከላይ ወደታች በተዘረጋው የጣሊያን ባለስልጣናት መዋቅር ይቀላጠፍ ጀመር። በዚህን ወቅት ማለትም በ1898 ነበር የሀገሪቱ ዋና ከተማ ከምጽዋ ወደ አስመራ የተዘዋወረው። እዚችው ዓመት ላይ ቆም በማለት ቀኝ ገዢዎች ኢጣሊያኖች ከተገዢዋ ኤርትራ ጋር የነበራቸውን ግንኙነት በወፍ በረር ለመቃኘትን ሞክር። ልክ በዚህ ወቅት ጣሊያኖች ለቀኝ ግዛታቸው አዲስ ደንብ አወጡ። ድሮ ይጠቀሙበት የነበረውን የሀገሬውን ባላባት በጭካኔ የመቅጣት መንገድ በመተው ከእነርሱ ጋር የተሻረከውን የመሸለም በእነሱ ስር እንዲሰራ የማድረግ ዘዴንም በሰፊው ተግባራዊ ያደረጉ ጀመር። ከህግም አንጻር ማሻሻያዎችን በማድረግ የራሳቸውን ህግ ራሳቸውን እንዲያስተዳድር በአብዛኛው የእስልምና እምነት ተከታይ የሆኑ አካባቢዎች ላይ ግን በራሳቸው እምነት አስተምሮ እንዲዳኙ አመቻቹላቸው። ከላይ ራሳቸው ጣሊያኖች የሁሉ ገዢዎች ሲሆኑ፣ ከስራቸው ግን የአካባቢውን የተመረጡ መሪዎች ቀጥረው ህዝቡን በቋንቋውና በባህሉ መሰረት እንዲያስተዳድሩ ማድረግ ቻሉ። እኚህ ተመራጭ የአካባቢው ገዢዎችም ግብርን በመሰብሰብና በማሳለፍ ህግን በማክበርና ፍርድን በመስጠት ያገለግሉ ስለነበር የአገሩን ሰርዶ በአገሩ በሬ እንዲሉ አበው። በዛን ወቅት በበርካታ ሁኔታዎች ተወጥሮ የነበረው የአገሬው ህዝብ እንዲሰክንና በአመፅ ተግባር ተሳታፊ እንዳይሆን ረዳቸው። በወቅቱ የጣሊያኖች ዋነኛ ዓላማ በቀጠናው ፖለቲካዊ መረጋጋት እንዲሰፍን ማስቻል ነበር። በተለይ የትግረኛ ተናጋሪውን ክፍል በአመፅ እንዳይነሳሳ በርካታ ስራዎችን ሰርተዋል። ከዚህም ጋር ተያይዞ የትግረኛውን ክፍሎች ማህበረሰብ ትስስርና ወዳጅነት ለመቆራረጥ እርስ በራሱ በጠላት እንዲተያይ ብዙ ሙከራዎችን አድርገዋል። አብዛኞቹ ሙከራዎች ምንም እንኳን እንደ ምኞታቸው በገዥነት ቀጠናው ላይ ለመቆምና ለመንገስ ባያስችላቸውም አሁንም ድረስ ግን በአይነ ቁራኛ የሚታዩ ዜጎች ለመፍጠር ግን አስችሏቸዋል። እስኪ አሁን ደግሞ ኤርትራ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ምን አይነት ሁኔታ ላይ እንደነበረች ለመመልከት እንሞክር። እንደሚታወቀው ኤርትራ እስከ 1941 ድረስ በጣሊያን ቅኝ ግዛት ስር ነበረች። ይሁንና የጣሊያን መንግስት በሁለተኛው የዓለም ጦርነት ከተሸነፈ በኋላ እንግሊዞች ኤርትራን በተባበሩት መንግስታት ድርጅት
ይሁንታ እንደ ታማኝ የግዛት አካል ቆጥረው እስከ 1952 ድረስ ሊያስተዳድሩ ችለዋል። ብዙም ሳይቆይ በ1952 የመንግስታቱ ድርጅት በኤርትራና በኢትዮጵያ መካከል ፌዴሬሽን እንዲፈጠር ሐሳብ አቀረበ። እናም ከ3 አመታት በኋላ ማለትም በ1955 የኢትዮጵያ ፓርላማ ኤርትራ እንድትቀላቀል ሙሉ ድምጽ ሰጠ። በዚህ ምክንያት ኤርትራ በ1962 ሙሉ በሙሉ ወደ ኢትዮጵያ ልትቀላቀል ቻለች። ኤርትራ ከኢትዮጵያ ግዛት ጋር ከመዋሃዷ ጋር ተያይዞ በርካታ ተግዳሮቶች ሊያጋጥሙ ችለዋል። ከነዚህ መካከል የባህል፣ የቋንቋና የፖለቲካ ልዩነቶች ብሎም ማዕከላዊነት ላይ ያተኮሩ ጉዳዮች ይጠቀሱበታል። በዚህና በሌሎች በርካታ ውስጣዊና ውጫዊ ምክንያት ሳቢያ በኢትዮጵያዊነት ጥላ ስር ለመቀጠል ምርጫቸው ያደረጉ ኤርትራውያን ከፍተኛ የራስ ገዛ አስተዳደር ወይም ነፃነትን ከሚሹ ኤርትራውያን ዘንዳ ከፍተኛ ተቃውሞ ሊገጥም ቻለ። እነዚህ ውጥረቶች በመጨረሻ እስከ 1991 ድረስ የዘለቀው የኤርትራ የነፃነት ጦርነት ለማስከተል በቁ። ወደ ቀጣዩ ምዕራፍ ከመሻገራችን በፊት ቻናሉን ሰብስክራይብ አላረጋችሁ ሰብስክራይብ እንድታረጉ ስል በትትና ለመጠየቅ ወዳለሁ። በወታደራዊ የደርግ መንግስት ጊዜ ኤርትራ እንደ አንድ በኢትዮጵያ ቁጥጥር ስር ያለች ጠቅላይ ግዛት የነበረች ሲሆን ከፍተኛ የፖለቲካና ወታደራዊ እድገቶችንም አሳልፋለች። በደርግ ጊዜ ኤርትራን በሚመለከት ሊወሱ የሚገቡ አንዳንድ ቁልፍ ነጥቦችን እንደሚከተለው ለማንሳት እንሞክር። አንደኛ፣ የራስ ገዛ አስተዳደር። የማርክሲስት ሌኒኒስ አቀንቃኙ ወታደራዊ መንግስት ደርግ በኢትዮጵያ ስልጣን ላይ የወጣው በ1974 አጼ ኃይለ ሥላሴን ከስልጣን ካስወገደ በኋላ ነበር። የደርግ ፖሊስ ከፍተኛው የስልጣን እርከን ወታደራዊ ጁንታና ራሳቸው ፕሬዝዳንቱ ብቻ ነበሩና ክልሎች ራሳቸውን በራሳቸው እንዲያስተዳድሩና ቀና እንዲሉ አይፈቀድላቸውም ነበር። ይህ ሁኔታ እንደ ኢትዮጵያ አንድ ጠቅላይ ግዛት የምትቆጠሯንና በርካታ የማህበራዊና ፖለቲካዊ ጥያቄዎችን ያዘለች ኤርትራን ያካተተ ነበር። ሁለተኛ፣ የትጥቅ ትግል ለነጻነት። ደርግ በኤርትራ የተከተለው ፖሊሲና አፈና ህዝባዊ ወያነ ሓርነት ግንባር እንዲሁም ሻዕቢያና ሌሎች አማጺ ቡድኖች እንዲፈለፈሉና የነጻነት ትግል በሚል ትጥቅን እንደ አማራጭ እንዲጠቀሙ አደረገ ወይም ገፋፋ። ሻዕቢያም በአብዛኛው የኤርትራ ህዝብ እየተደገፈ ሰፊውን የኤርትራ ክፍል በመቆጣጠር በኢትዮጵያ ኃይሎች ላይ የተራዘመ የሽምቅ ውጊያ ሊከፍት ቻለ። ሶስተኛ፣ የሰብአዊ መብት ረገጣ። በኢትዮጵያ የደርግ መንግስት በሰፊው የሰብአዊ መንግስት ረገጣ፣ በዘፈቀደ እስራት፣ ማሰቃየት፣ ያለ ፍርድ ቤት ግድያና በግዳጅ ሰፈራ ይታወቅ ነበር። በህዳር 1983 ዓ.ም አምነስቲ ኢንተርናሽናል ያጠናውና የጻፉትን አንቀጽ ማየት ይቻላል። እነዚህን የመሳሰሉ በደሎች የኤርትራን ህዝብ በተለይም የነጻነት ንቅናቄ ይደግፋሉ ተብለው የሚታሰቡትን የማህበረሰብ ክፍሎች ሊነካ ቻለ። ይህም የትጥቅ ትግሉን የሚቀላቀሉ አማጽያን ቁጥር እንዲጨምርና እንዲጠናከሩ እድል ከፈተ። We turn now to the African nation of Ethiopia, to the question of whether there is any relief from its twin burdens of famine and civil war following the departure yesterday of President Mengistu Haile Mariam. He fled just as the parties in the country's civil war were preparing for another round of peace talks next week in London. For years, separatist rebels in the northern provinces of Tigray and Eritrea have been fighting the central government and now are poised to assault the area around the capital of Addis Ababa. አራተኛ፣ የጠላቴ ጠላት ለኔ ወዳጄ ነው። በ1991 ሻዕቢያ ከሌሎች የኢትዮጵያ አማጺ ቡድኖች ጋር በመተባበር ደርግን በተሳካ ሁኔታ አስወግዶ በኢትዮጵያ የሽግግር መንግስት አቋቋመ። ምንም እንኳን በዘመነ ኢጣሊያ የግዙፍ ዘመን በርካታ አሻጥር የተሰራባቸው ቢሆንምና ለመተባበር አስቸጋሪ ሁኔታዎች የተከሰቱ ቢሆንም የደርግ መንግስት አጠቃላይ አካሄድ ከኢትዮጵያም ሆነ ከኤርትራውያን በኩል ተመሳሳይ የተጨቆነን ድምፅ ጎልተው እንዲወጡ በማስቻሉ ምክንያት በተለይም ሁለቱ አማጽያን በጋራ የጋራ ጠላት ያሉትን እንዲወጉና የስርዓት ለውጥ እንዲመጣ ምክንያት ሆነ። ምንም እንኳ ኤርትራ ከኢትዮጵያ ነፃነቷን ያገኘችው በ1993 ኢህአዴግ በኢትዮጵያ ስልጣን ከመያዙ ከሁለት ዓመት በፊት
የነበረ ቢሆንም በተለይ ኢህአዴግ የኢትዮጵያን በትረ መንግስት ከተፈናጠጠ በኋላ በሁለቱ ሀገራት መካከል በጦርነትና እርስ በርስ ግጭት የላሸቀውን ኢኮኖሚ እንዲያሰራራ ከማድረግ አንጻር የወደሙ መሰረተ ልማቶችን መልሶ ከመገንባት አኳያ ከዘላቀይ ሰላም መረጋጋት አንጻር ይበል የሚያሰኝ ዲፕሎማሲያዊ የግንኙነት ምዕራፍ ጀምረው ነበር። ይሁንና ይህ በጎ ሂደት ብዙም ሳይሳካለት የባድሜ ከተማን ምክንያት ያደረገው ከ1998 እስከ 2000 ድረስ በቀጠለው በሁለቱ ሀገራት ኢኮኖሚና የሰው ኃይል ዙሪያ በርካታ ውድመትን ያስከተለና የአፍሪካው ቀንድ አሰቃቂ ውጊያ የተባለው ጦርነት ሊያካሂዱ በቅተዋል። በዚህም ውጊያ በርካታ ወጣቶች እንደ ቅጠል ረግፈውበታል። ወዲያውም የአልጀር ስምምነት ተብሎ የሚታወቀው የሁለቱን ዓመት አስከፊ ጦርነት እልባት ያስገኘ የሰላም ስምምነት በዛው እንደ አውሮፓውያን አቆጣጠር የዘመን ቀመር በ2000 በኤርትራና በኢትዮጵያ መካከል ተፈረመ። በስምምነቱ አንቀጾች ውስጥም የተኩስ ማቆምና የተባበሩት መንግስታት የሰላም አስከባሪ ቡድን UNMEE ድንበሩን የሚቆጣጠር እና የሁለቱን ሀገር ድንበር የሚከልል የድንበር ኮሚሽን እንዲቋቋም የሚጠይቅ ነበር። ምንም እንኳን የአልጀር ስምምነት ቢኖርም የድንበሩ ውዝግብ እልባት ሳያገኝ በኤርትራና በኢትዮጵያ መካከል ውጥረቱ ሊቀጥል ችሏል። የድንበር ማካለሉ ሂደትም ቢሆን ተግዳሮቶች ስላጋጠሙትና በሙሉ ተግባራዊ ሊሆን ባለመቻሉ ሳቢያ ለበርካታ ጊዜያት ያልተጠበቁ የተኩስ ልውውጦች ማካሄድና ወደ ጦርነት ባይገባም ውጥረት የነገሰበትና ከዛሬ ነገ ምን ይከሰት ይሆን የሚል ስጋትን የሚያስጭሩ ጊዜያትን በተለይም በድንበር አካባቢ ያሉ የሁለቱ ዜጎች እንዲያሳልፉ ተገደዋል። በኢትዮጵያ ውስጥ በተነሳው ህዝባዊ እንቢተኝነት ሳቢያ ስልጣኑ ላይ ማሻሻዎች አደረኩኝ ያለው ኢህአዴግ አብቅቶለት በእግሩ የተተኩት ጠቅላይ ሚኒስትር አብይ አህመድና ሌሎች በጉዳዩ ላይ ድርሻ ያላቸው አካላት ባደረጉት ከፍተኛ ተሳትፎ የኤርትራው ሀገር ፕሬዝዳንት ኢሳያስ አፈወርቂ በአዲስ አበባ ራሳቸውም ዶክተር አብይ አህመድ በአስመራ ጎዳናዎች ላይ ተንሸራሸሩ። የሁለቱም ሀገራት ባንዲራዎች በጋራ ሆነው በሁለቱም ሀገራትና መዲና ጎዳናዎች ላይ ለመውለብለብ በቁ። He suggested Ethiopia would be willing to give up its claim to disputed land, raising hopes of a settlement to a festering row over their common border. Eritrean and Ethiopian people are brothers and sisters. Our relationship goes way beyond the border dispute. Peace between our two countries will be helpful to the people of the Horn of Africa and the entire continent. ሀገራቱ በገቡበት ጦርነትና የእርስ በርስ ጥላቻ ሳቢያ ተለያይተው የነበሩ ቤተሰቦች ከአመት በኋላም በተከፈቱላቸው ድንበሮች ሳቢያ ተገናኙ። የቀለሱትን ጎጆ ጥለው የሄዱ በርካታ ኤርትራውያን ወደ ቀድሞ ቀያቸው ተመልሰው ከዘመድ ከጎረቤታቸው እንዲገናኙና እንደ ደብረ ማርቆስ ባሉ ከተማም ወይም ሀገራት የቀደመ ንብረቶቻቸው ተጠብቆ እንደቆያቸው በክብር ሲመለስላቸው ለማየት በቃን። የኪነ ጥበብ ባለሙያዎች ያስመራንና ገጽታዋን በማላበስ ስራዎቻቸውን ለተደራሲያን ማድረስ ጀመሩ። በርካታም ኤርትራውያን በተለያዩ ጉዳዮች ወደ ኢትዮጵያ በመግባት ከቀደመው ስጋና ደማቸው ጋር በጋራ ሆነው ሊሰሩም ቻሉ። የአፍሪካ ቀንድ ሀገራት ከውጊያና ከትርምስ አትውጡ የተባለ ይመስል ለብዙዎቹ ተስፋን ችሮ የነበረው የሁለቱ ሀገራት ትብብርና የወዳጅነት መንፈስ ብዙም ሳይቆይ ሊዳፈን የቻለበት ሁኔታ ተከሰተ። ከማዕከላዊ መንግስት ስልጣኑን የተነሳው ህወሓትና የፌዴራል መንግስቱ ተኮራርፎ ጦርነት ከሰበቁ በኋላ የኤርትራ ኃይሎች በጦርነቱ ተሳትፎ በሰፊው መወሳት ጀመሩ። በተደጋጋሚ የሮኬት ጥይቶች ሚስኮል ተደርጎልኝ ነው የገባሁት የሚል የአቶ ኢሳያስ ጦር በቀል ተካሂዶብኛል በሚለው የህወሓትና የትግራይ ማህበረሰብ ጩኸቶችም ዙሪያ በርካታ ሐሳቦች ከዚህም ከዚያም እንዲሰነዘሩ ሆኗል። በተለይ ሀያላኖቹ ለሁለት የተከፈለውና በርካታ ዓለም አቀፋዊ ቀውሶች ያስተናገዱበት የራሽያና የቀድሞ ግዛቷ የዩክሬን ጦርነት እስኪፈነዳና የበርካታ ሚዲያዎችን ትኩረት መሳብ እስኪችልም ድረስ የዚሁ የአፍሪካ ቀንድ ጦርነት ዋነኛ የሚዲያዎች አጀንዳና የተነባቢ ጋዜጦች መጽሔቶች የፊት ገጽ ማሳመሪያም ሊሆን ችለው ነበር። ይህው ጦርነት በፕሪቶሪያ በተካሄደው ድርድር መሰረት ጋብ ለማለት በቻለበት ማግስት ደግሞ በከፍተኛ የጦር መኮንኖች ዘንድ ይቆለጳጳሱ የነበሩና መከላከያዎችን ተገን በመሆን ከፍተኛ ገደልና መስዋዕትነት የከፈሉ የአማራ ታጣቂዎችን ትጥቅ ማስፈታት በሚል በተጀመረው
ያልተጠናና ያልታሰበበት ዘመቻ ምክንያት ኢትዮጵያ ወደ ዳግም የርስ በርስ ጦርነት የረባ ረፍት እንኳን ሳታደርግ ልትገባ ችላለች። ውድ ተመልካቾች፣ ከላይ በመሰናዶችን ላይ ያየናቸው የታሪክ ቁርሽራሾች በሙላ ቀድሞ አንድ በነበሩና በታሪክ አጋጣሚ ሁለት ሀገራት ለመሆን በቻሉበት የኢትዮጵያ እና የሀገረ ኤርትራ ሁለንተና ላይ ያነጣጠሩ ነበሩ። ለዚህ ሁሉ ምስቅልቅል ዋነኛ መሰረትና ምክንያት ተደርጎ የሚቆጠረው ምንድን ነው ትላላችሁ? ዋነኛ ተዋናዮቹስ እነማን ናቸው? እነዚህ ሀገራት በአንድነት ቀጥለው ቢሆን ኖሮ ቀጠናው ምን አይነት ገጽታ ይላበስ ነበር ለሚሉ ጥያቄዎች ምላሽ ከመቸራችን አስቀድሜ አሁናዊ የሀገሪቱ ሁኔታን ባጭሩ ላስቃኛችሁ። ኤርትራን በተመለከተ በሀገሪቱ ውስጥ ተቀናቃኝ የሚባልና ተፎካካሪ የሆነ የፖለቲካ ፓርቲ ማዋለድ ያልቻለና በአንድ ፓርቲ ስርዓት ስር እየተዳደረች የምትገኝ ሀገር ስትሆን፣ በዚህም ሳቢያ በሀገሪቱ ውስጥ ተቺና ሞጋች አካላት፣ የህትመት ውጤቶች ሚዲያዎች፣ ብሎም የዲሞክራሲ ተቋማት አይስተዋሉ። በከፍተኛ ሰብአዊ መብት ረገጣና የግዴታ ወታደራዊ ግዳጅ እንዲሁም የዘፈቀደ እስርና የፍትህ ሂደት እጦት በምዕራባውያኑ የሚከሰሰው የአቶ ኢሳያስ መንግስት በርካታ ዜጎቹን ከ18 ወራት መስፈርት በላይ በሚሻገር ለአመታት ለሚቆይ በሚችል የውትድርና ምልመላ ማዕከል ውስጥ አከማችቶ ይገኛል። በዚህም አስገዳጅ ህግ ሳቢያ እድሉን ያገኙና የሞላላቸው ወጣቶች ኤርትራውያን በባህርና በየብስ ወደ ተለያዩ የዓለም ሀገራት በስደት ተበትነዋል። በግብርና በማዕድን ቁፋሮና በውጭ የሚኖሩ ኤርትራውያን ወደ ሀገር ውስጥ በሚልኩት ገንዘብ ላይ መሰረቱን የሚያደርገው የሀገሪቱ ኢኮኖሚ የሀገሪቱን የመልማት ፍላጎትና የዜጎቿን መሰረታዊ ፍላጎት ለማሟላት የሚችሉ አልሆነም። ሀገሪቱ ምንም እንኳ በወርቅ መዳብና ዚንክ ጨምሮ ሰፋፊ የማዕድን ሀብቶች ያሏት ቢሆንም ባሏት የውጭ ውስን ኢንቨስትመንትና የተዳከመ የኢኮኖሚ ፖሊሲዎች ሳቢያ ሙሉ በሙሉ አቅሟንና ሀብቶቿን ለመጠቀም እድገት ለማስመዝገብ ሳትችል ቀርታለች። ከዓለም አቀፋዊ ተቋማት ብሎም ከአህጉራዊ የቀጠና ድርጅቶች ጋር የሻከረ ግንኙነት እንዳላት የሚነገርላት ሀገረ ኤርትራ ከኢትዮጵያና ጅቡቲ በተጨማሪ በጎረቤት ሶማሊያና በየመንም ግጭቶች ጨምሮ በቀጠናው እንቅስቃሴ ውስጥ ጣልቃ በመግባት ከዓመት ዓመት የሰላምን አየር ያለምንም ተጽዕኖ ለማሽተትና የተረጋጋ አውድ ለመፍጠር ሳይቻላት ቀርቷል። ወደ ኢትዮጵያ መለስ ያለ እንደሆነ ለሶስት አስርት ዓመታት ሀገሪቱን በመራው የኢህአዴግ መካነ መቃብር ላይ ብልጽግና የተሰኘው መንበራቸውን ተክለው በኢትዮጵያዊነት ስም ምለውና ተገዝተው በሰባተኛው ንጉሥ ስም የተቀመጡት ዶክተር አብይ አህመድ በህዝብ ዘንድ የነበራቸውን ሰፊ ተቀባይነት ድጋፍ ከመጤፍ ባለመቁጠር በማናናቅ ያጨበጨበላቸውን እጅ አፈሙዙን አንግቶ መንግስታቸውን እንዲዋጋ የሚያደርጉ ውሳኔዎችን በማስተላለፍ በምርጫ ዘመናቸው ሁለት ትላልቅ ጦርነት ውስጥ በመግባት ልክ እንደ ሁለት ሀገራት ባለ መልኩ አሸነፍን ተሸነፉ የሚል ብሽሽቅና ፉከራ ውስጥ ከገቡ ሰንበት በት ብለዋል። በ2018 ወደ ስልጣን ሲመጡ የፖለቲካ ምህዳሩን ለማስፋት፣ የፖለቲካ መብቶችን ለማስከበር እና አገራዊ አንድነትን ለማጠናከር ያለመ በሚል አድርገውት የነበረውን እንደ ፖለቲካ እስረኞች የመፍታት፣ የሚዲያ ገደቦችን ማንሳት እና ከጎረቤት ኤርትራ ጋር የሰላም ጥረቶችን ብሎም ሳናጣራ አናስርም አይነት አቋማቸውን ቀልብሰው አስረን እያጣራን ነው የሚል መግለጫዎችን ወደ መስጠትና ካለፉት ስርዓቶች እጅግ በከፋ መልኩ የተቃወማቸውንና በፌስቡክ ገጻቸው ሳይቀር ዲስላክ ያደረጋቸውን ሳይቀር ማሳደድና ያለ ፍርድ ቤት ትዕዛዝ በማጎሪያ እንዲጣሉ ማድረግ ጀመሩ። የብሔር ፖለቲካው አድማሱን አስፍቶ በለየለት መልኩ በሚዲያውና በአደባባይ እየተፎከረ መጋጨቱና መገዳደሉ ገሃድ ወጣ። የፌዴራልና የክልል ባለስልጣናትን ማንነት መሰረት ያደረጉ ትችትና ዘለፋዎች በመንግስታዊ የክልል ሚዲያዎች የሚቀርብባት፣ የክልላት ኃይሎች የማዕከላዊን መንግስት የተገዳደሩባትና የሚዋጉባት፣ ኢኮኖሚዋ እያላሸቀና ዜጎቿ ተርበው ዳቦ እያሉ የሳይክል መንሸራሸሪያ ጎዳናዎች አጽዶች የሚተከሉባት፣ የከፍተኛ ትምህርት ተቋማት የቀላና ድሽቃ ማከማቻ የሆኑባት፣ እንደ ሀገር ኤርትራ ሁሉ በኢትዮጵያም ያሉ ወጣቶች ባገኙት አጋጣሚ ስደትን የመረጡባትና ያሉትም እንዳይወጡ ፓስፖርት በመከልከል አፈና የተጣጣፈባት፣ ታሪካዊና የማህበረሰቡ የትላንት መገለጫዎች እየታረሱ የአልሚነት ብልጭልጭ የሚደረደርባት፣ ለዓመታት የዜጎቹን እንባ ያብሳል ተብሎ ከዕለት ጉርሱ አዋጥቶ ሲያስገነባ የነበረው የህዳሴው ግድብ በእንጥልጥል ቆሞ አዲስ የሰባተኛው ንጉሥ ቤተ መንግሥት በከፍተኛ ዶላሮች እየተገነባ ያለባት፣ ጥቂቶች በልጽገው
በርካቶች ብልጽግናን በፓርቲ ስም ብቻ የሚረዱባት ሀገር ሆናለች ኢትዮጵያ። ይህ በሁለቱም ሀገራት ዘንድ የሚታየው ቁሳይም ሆነ መንፈሳዊ ኪሳራ ነው። ባይነጣጠሉስ አንድ ሆኖ ቢኖሩ ኖሮ የሚል ምኞት ውስጥ ከቶን ይህንን ስራ እንድንሰራ ያስገደደን። አረ ለመሆኑ ግን በታሪክ አጋጣሚ ተለያይተው የነበሩ በመዋሃድ ወደ አንድ ግዛት በመምጣት ሁለንተናዊ ስኬትን ለዓለም ያሳዩ ሀገራት አሉ ወይ ብለን ከጠየቅን በትክክል ምላሹ አዎ ይሆናል። ለዚህም እንደ ጉል ምሳሌ የሚነሳው በ19ኛው ክፍለ ዘመን ለዓለም የተዋወቀው የጀርመን ውህደት ነው። ከመዋሃዱ በፊት የዘመናዊቷ ጀርመን ግዛት መንግስት ዱቾችና ርዕሰ መስተዳደሩን ጨምሮ ወደ ብዙ ነፃ መንግስታት የተከፋፈሉበት ነበር። እንደ አውሮፓውያን አቆጣጠር በ1970 የተጠናቀቀው የጀርመን ውህደቷ ሂደት እነዚህን የተለያዩ አካላት አንድ ላይ በማሰባሰብ አንድ ወጥ የሆነ ብሔር አገረ መንግስት መመስረት ተችሏል። የጀርመን ውህደት በዋነኝነት የተመረው በፖለቲካ ኢኮኖሚና ባህላዊ ጉዳዮች ጥምር ነው። እንደ የፐርሺያ ቻንስለር ኦቶ ቮን ቢስማርክ ያሉ ቁልፍ ሰዎች ይህንን ውህደት በተከታታይ ዲፕሎማሲያዊ እንቅስቃሴ፣ ወታደራዊ ግጭትና ጥምረት በማቀናጀት ማዕከላዊ ሚና መጫወታቸው ታሪክ ያትታል። ይህ የጀርመን ውህደት በአውሮፓ የኃይል ሚዛን ላይ ጉልህ እንድምታ የነበረውና የሀገሪቱን ጂኦፖለቲካዊ መልክ ምድር በእጅጉ የቀየረ ሆኗል። በ19ኛው ክፍለ ዘመን ማገባደጃ እና በ20ኛው ክፍለ ዘመን መባቻ ላይ ጀርመን እንደ ትላልቅ የኢንዱስትሪና ወታደራዊ ኃይል እንድትሆን አስተዋጽኦ ካደረጉ ምክንያት ፊተኛው ይኸው በዲፕሎማሲያዊ ውይይቶች በተከፈቱ ሁነኛ መስዋዕት ወደ አንድ ሀገር መንግስት መምጣታቸው ነበር። ይህ የጀርመናውያን ታሪክ አሊያም ውህደት የተለያዩ መንግስታት እንዴት አንድ ላይ መሆንና ወደ አንድ ሀገር መጠቃለል እንደሚችሉ ትልቅ ምሳሌ ሆኖ የሚያገለግል ሲሆን ይህም ታሪክ የፖለቲካና የባህል ኃይሎች የብሔር ብሔረሰቦችን ዝግመተ ለውጥ በመቅረጽ ረገድ ያላቸውን ውስብስብነት ያሳያል። ይህ መሰሉ ታሪካዊ ውህደት በሀገራችን ላለመሆኑ ምን ተግዳሮቶች አሉ? በዚህ ርዕሰ ጉዳይ ዙሪያ የተደረጉ ጥናቶች፣ ሙከራዎች አሉ ወይ? የእናንተ ጥያቄ እንደሚሆን አልጠራጠርም። ይህን ለመመልከት ከትላንት እስከ ዛሬ እያጣቀስን ይህንን ልልናችሁ ወደድን። በእኛም ሀገር የሁለቱ ወንድማማች ህዝቦች መነጣጠል የሚያማቸውና ውህደቱና መተባበሩ እንዲመጣ እንደ አቶ ቮን ቢስማርክ ጊዜያቸውንና ሁለንተናቸውን የሰጡ አካላት ቢኖሩ ኖሮ የማይቻልን ነገር አይኖርም። እውን ኢትዮጵያና ኤርትራ ወደ አንድ ቢመጡ ኖሮ ብለን ስናስብ የሩጫ ስፖርታችንን እናስባለን። እነ ኃይለ ገብረ ስላሴ፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ሌሎች የሀገራችን አትሌቶች እንደ ዘረሰናይ ካሉ የኤርትራ አትሌቶች ጋር ተዳምረው በርካታ ወርቅ፣ ብርና ነሐሶች የጋራ ማድረግ እንችል ነበር። ወደ ሙዚቃ ሙያም ከዘለቀን የሀገራችን ስመጥር ከያንያን ከነ ፀሐይቱ በራሂ፣ ተክለ ስፋኪ፣ የማነ ገብረ ሚካኤልና ሌሎች ተወዳጅ የኤርትራ አቀንቃኞች ጋር ተሳፍረው ወይም ተሳፍተው በምስራቅ አፍሪካ ለምትፈራው ለዛች አንድ ሀገረ ኢትዮጵያ ያዜሙ ነበር። ኢትዮጵያ በዓለም ማህበረሰብና መዝገብ ላይ የባህር በር ከሌላቸው በተለምዶ ላንድ ሎክድ ከሚባሉት ሀገር ተርታ አትሰለፍም ነበር። በዚህም ሳቢያ ኢትዮጵያ 86% የሚያክለውን ጭነቷን ከውጭ የምታስገባው በጅቡቲ ወደብ፣ 96.16% በታራጆ፣ 5% በበርበራና 0.02% በሞያሌ ወደብ ሲሆን የሌሎቹን ሳይጨምር ለጅቡቲ ብቻ የምትከፍለው በዓመት ወደ 1 ቢሊዮን ዶላር የሚጠጋ ገንዘብ በአሰብ ወደብ ሳቢያ ማትረፍ ትችልም ነበር። ይህ ብቻ አይደለም። የሁለቱ ሀገሮች ሀብትና ኢንዱስትሪዎችን በማጣመር ከፍተኛ የሆኑ የኢኮኖሚ እድገትን በማምጣት በቀጠናው አይደፈረ የሆነ የደህንነት ኃይል በመፍጠር የተሻለ መሰረተ ልማት፣ የሥራ ዕድል ፈጠራና የንግድ እድሎችን በማስፋፋት ዛሬ ዜጎቻችን የባህር አሳ ምግብ እንዳይሆኑና በሀገራቸው ሰርተው ማትረፍ ወልደው መሳብ እንዲችሉ በር ይከፍት ነበር። የሁለቱ ሀገራት የጋራ ታሪክና መስህቦች በአንድ ሲሆኑም ባህላዊ ቅርሶችና ትውፊቶችን ተጠቅመው ይከበሩ ነበር። የቀጠናው የቱሪስት አቅምም ስለሚጨምር ብዙ ቱሪስቶችን በመሳብ በዘርፉ ሰፊ ሀብትን ማሰባሰብ ይቻል ነበር። በቀጠናው ያሉ አለመረጋጋቶችን እንዲሁም የአሸባሪ ኃይላትን ጥቃትንና ግስጋሴን መግታት እና ማስቆም የሚቻል ጠንካራ የመከላከያ ኃይል በመገንባት በሀገሪቱ ውስጥ ብቻም ሳይሆን በምስራቅ አፍሪካ ቀንድ ሰላምን ማምጣት ይቻል ነበር። ከማንምና ከምንም በፊት ግን ባድመ የተሰኘው መሬት ምክንያት በማድረግ በ1992 በተካሄደው የሁለቱ ሀገራት ጦርነት ምክንያት ሕይወታቸውን ያጡ ከ70 እስከ 10 ሺህ የሚገመቱ ዜጎች ሕይወታቸው ይተርፍ ነበር። በኢትዮጵያ ውስጥ
ሰርተውና ከብረው ጎጆ ቀልሰው ወልደው የነበሩ ኤርትራውያን እንደ ሌላ መጤ ወዳልኖረቻቸው ሀገር አይባረሩም ነበር። በኤርትራም ሀገር የነበሩና ልጅና የልጅ ልጅ ያዩ ቤተሰብ እንደ ዕቃ ተጭነው አይሰደዱም። ባልና ሚስት ለሁለት አይሰነጠቁም። ልጆች አይበተኑም። ንብረት አይከፈልም ነበር። አዲስ አበባ ያለው የሰሜን መናኸሪያም ልክ እንደ ሌሎቹ የክልል ከተሞች ሁሉ አሰብ፣ ከረን፣ ኤርትራ የሚሉ የረዳቶች ድምፅ ያሰማን ነበር። ውድ ተመልካቾች፣ ቢሆን ኖሮ የተሰኘው ዝግጅታችንን እንደወደዳችሁ ተስፋ እናደርጋለን። በዚህ ዝግጅት ላይ የተጠቀምናቸውን ዳታ ወይም አጠቃላይ መረጃዎች ከስር ዲስክሪፕሽኑ ላይ ገብተን እናስቀምጥላችኋለን። እናንተም አንድ ጊዜ ወርዳችሁ በማንበብ ማመሳከር ትችላላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ሳምንት።